ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። እነሆ መቆያ በመቆያችን እናቆያችሁ። የኮቪድ-19 ወረርሽኝ ሰበቦች የኮቪድ-19 ወረርሽኝ ባለፉት 3 ወራት ጊዜ ውስጥ ያልተጠበቀውን ውድቀት ያፋጠነ ዓለምን ምጥ እንዳስያዛት ነው። የሚያስከትለውም ሀገራዊ ውድቀት ሁለንተናዊ ሆኗል። ዓለም እስካሁንም መፍትሄውን አጣ ትይዘው ትጨብጠውን አጣለች። የኮሮና ቫይረስ የማይነካካው ነገር የለም። ዓለምን በመጣኔ ሀብቷ፣ በማህበራዊ ሱታፊዋ፣ በፖለቲካዋ ጭምር እየጎነጣት የማትጋፋውና የማታሸንፈው ባላጋራ ሆኖባት መፈታተሙን አልተዋተም። በዚህ ባልተጠበቀኝ ወረርሽኝ ክስተት ምክንያት መንግስታት ሊፈጽሟቸው ያቀዷቸውን ፕሮግራሞች ለመሰረዝ ተገደዋል። ወረርሽኙን ለመከላከል ሲባል ዲሞክራሲያዊ መብቶች የሚባሉትን ጭምር በሁለተኛ ደረጃ እንዲታዩ ያስገደዱበት አሰራር እንዲፈጠር ሆኗል። የሀገራት የዲሞክራሲ መገለጫ የተባለውን ህገ መንግስታዊ ድንጋጌ ምርጫን እስከ መሰረዝ ተደርሷል። ሊገደብ አይገባውም የሚባለው የመዘዋወር መብትም ተገቷል። ሌሎችም እንደዚሁ። እነዚህ ሁሉ መብቶች ታገዱ ሲባል ለህዝብ ጥቅምና ደህንነት ታስበው የተገደቡ በመሆናቸው ህዝቡም በይሁንታ ተቀብሏቸዋል። የሰው ልጅ ለዲሞክራሲና ለሰብአዊ መብቴ ደሜን አፈሳለሁ ብሎ ሕይወቱን ሰጥበታለሁ የሚለውን መብቱን ኮሮና ቫይረስ የባሰ አፋኝና አስጨናቂ ስለሆነበት ሌላውን ታግሶ የባሰውን ማስቀደም አስፈላጊ መሆኑን ያመነበት ይመስላል። በአንዳንድ ሀገሮች ያሉ መንግስታትና ተቃዋሚ ፓርቲዎች ደግሞ የኮቪድ-19 ወረርሽኝን ስልጣናቸውን ለማጥበቂያ ወይም ወደ ስልጣን ለመንጠላጠያ አመቺ አጋጣሚ ሲያደርጉት ይታያሉ። የመንግስት ተቃዋሚዎች ስልጣን የያዘውን መንግስት ድጋፍ ለማላላትና ለማጥቃት በኮሮና ቫይረስ ተከልለው ሊያዋክቡት የሚችሉበት መንገድ አድርገውታል። አንዳንድ መንግስታት ደግሞ በኮሮና ቫይረስ መከላከል ጥላ ስር ተከልለው ስልጣናቸውን ለማደራጀት ሲጠቀሙበት መታየታቸው ይነገርባቸዋል። ይህንንም ለማንጠሪያ እንዲሆነን የኮሮና ቫይረስን ስርጭት ተከትሎ በፖላንድና በፊሊፒንስ የሚሆነውን በንጽጽር እናያቸው። አውሮፓዊቷ ፖላንድ በኮቪድ-19 ወረርሽኝ እየተፈተነች ነው። እስካሁን 15,774 የሚሆኑት ዜጎቿ በቫይረሱ ተይዘው 150 የሚሆኑት ሞተዋል። ወረርሽኙን ለመከላከል ከፍተኛ ርብርብ በሚያደርጉበት በአሁኑ ወቅት ፕሬዝዳንታዊ ምርጫ ከሚያካሂዱበት ወቅት ጋር ገጠመባቸው። የፕሬዝዳንቱ የሥራ ዘመን የሚፈጸመው በሐምሌ 30 ቀን 2012 ዓ.ም ነበር። በሕገ መንግሥቱ ድንጋጌ መሠረት ምርጫው መካሄድ ያለበት በያዝነው ወር ሲሆን በፓርላማው ውሳኔም ግንቦት 15 ምርጫው እንዲከናወን ተወስኖ ነበር። የኮቪድ-19 ወረርሽኝ በፖላንድ መሰራጨቱን ተከትሎ ፕሬዝዳንታዊውን ምርጫ ማካሄድ ይቻላሉ የሚለው ጥያቄ መነሳት የጀመረው ገና በየካቲት ወር መጀመሪያ ነበር። የወረርሽኙ ስርጭት እየተስፋፋ ባለበት ወቅት ለመከላከል ትኩረት መስጠት ይቀድማል ወይስ ሕገ መንግሥቱ የደነገገውን የምርጫ ቀን ማስጠበቅ ይቀድማል በሚሉት ሐሳቦች ዙሪያ በብዙ ተከራክረውበታል። ተቃዋሚዎች የፕሬዝዳንቱ አንድሩስ ዱዳ የሕግና የፍትሕ ፓርቲ የሥልጣን ዘመን በኮሮና ቫይረስ ምክንያት መራዘም አይገባውም የሚለውን ክርክራቸውን አጥብቀው ይዘውት ነበር። ገዢው ፓርቲ በኮሮና ቫይረስ ምክንያት ሕዝቡ ቤቱ እንዲቀመጥ እየተገደደ ሐሳቡን ለደጋፊዎች ለማስተላለፍ በማይችልበት ወቅት ምርጫ ማካሄድ ቀዳሚ ሊሆን አይገባም፣ በቅድሚያ ሕዝቡን ከልቂት እንዲድን መረባረብ አለብን ብሎ
የምርጫ ጊዜ እንዲራዘም ፓርላማውን ጠየቀ። ይሁንና ሁለቱ ቡድኖች የተለያየ አቋም ቢይዙም ልዩነታቸው ወደ ጸብና ወደ መፋከር አላደረሳቸውም። ተቃዋሚዎቹም ሕገ መንግሥቱ ከደነገገው ጊዜ ውጪ ፕሬዝዳንቱ ምርጫ ይራዘማል ካለ ፖላንድ ትፈርሳለች፣ ማንንም አያዝም፣ ሀገር ቀውስ ውስጥ ትገባለች አላሉም። በቀጥታ ወደ ሰላማዊ ንግግራቸው ነበር የተሸጋገሩት። ሳይፏከሩ፣ ሳይዛለፉ፣ ደማቸውን ሳያፈሉ ተነጋገሩበት፣ ተከራከሩበት። በመጨረሻም የሚሻለውን ሐሳብ መረጡ። ፖላንዳውያን በነባሩ ታሪካቸውም ከሌሎች አውሮፓውያን በበለጠ የራስ መተማመን እሴት አላቸው። የተለያየ አመለካከት ቢኖራቸውም ሀገራቸውን ማስቀደም፣ በሀገራቸው ጉዳይ በግልጽም በድብቅም መምከር ያውቁበታል። ይህን ባሕሪያቸውን በሁለተኛው የዓለም ጦርነት በጀርመኖች በተያዙበት ጊዜና ሶቪየት ኅብረት በኮሚኒስት ፓርቲ ብቻ እንዲመሩ በጦር ኃይል አስገድዳቸው በነበረችበት ወቅት አሳይተውታል። ቀድመው ከሶቪየት ተቀጥላልነት ሲላቀቁ በጋራ ሀገራቸውን ለማቆም ተቃራኒ የነበሩት ፓርቲዎች በጋራ ሰርተዋል። በዚያ አቋማቸውም እንደ ሩማንያ የቀድሞ መሪዎችን በመግደል የግፍ ታሪክ አላቆዩም። እንደ ዩጎዝላቪያ ሀገራቸው አልተበታተነችም። እንደ ምስራቅ ጀርመን የእርስ በርስ ተኩስ አልከፈቱም። ተረጋግተው ተነጋግረው አባት ሀገር ፖላንድን አጽንተዋል። አሁንም የኮሮና ወረርሽኝ ባስተጓጎለው የፕሬዝዳንቱ ምርጫ ምክንያት ሞተን እንገኝ አላሉም። ተቃዋሚዎቹና የገዢው ፓርቲ ተነጋገሩበትና ምርጫው በሌላ ጊዜ እንዲተላለፍ ተወሰነ። ገዢው ፓርቲ የፕሬዝዳንቱ ምርጫ እንዲተላለፍ ለፓርላማው ባቀረበው ሐሳብ የኮሮና ቫይረስን ለመከላከል የሚደረገውን ውጣ ውረድና ከዚያም በኋላ ሊከተል የሚችለውን ሀገራዊ ፈተና ከግምት ውስጥ አስገብቶ ምርጫው ለሁለት ዓመታት ያህል እንዲራዘም ጠይቋል። የተቃዋሚ ፓርቲዎቹ ምርጫው በዚህን ያህል ዓመት መቆየቱን ገና አልተስማሙበትም፣ ግን የፕሬዝዳንቱ የምርጫ ጊዜ መራዘሙን አምነውበታል። በያዝነው ሳምንት መጀመሪያ ገዢው የሕግና ፍትሕ ፓርቲና አነስተኛ ወንበር ያለው ተጣማሪው ፓርቲ የምርጫው ጊዜ ላልተወሰነ ጊዜ እንዲራዘም ያቀረቡትን ሐሳብ ተቀብለዋል። በፖላንድ መንግሥታዊ አሰራር መሠረት የግንቦት 15 ምርጫ መተላለፉን የጠቅላይ ፍርድ ቤቱ ያጸድቃል። ፓርላማው ደግሞ ይከራከርበትና ምርጫው መቼ እንደሚካሄድ ቀኑን ይወስናል። ፖላንዳውያን የሚመሩትም የሚመሩትም እንዲህ እያደረጉ ነው። የፖላንድ ሕገ መንግሥት እንደ ኮሮና ቫይረስ አይነት የሕዝብን ሕልውናና አኗኗር የሚያናጋ ወረርሽኝ ሲደርስ ምርጫ እንዴት እንደሚደረግ አልደነገገም። ግን የአሁኖቹ ፖላንዳውያን ከደረሰባቸው ችግር ተነስተው ሕገ መንግሥቱን ያሻሽሉትና ለወደፊቱም እንዲያገለግል ያደርጉታል። ፖላንዳውያን የኮቪድ ወረርሽኝን አጋጣሚ የይዋጣልን መፎከሪያ ሳይሆን ሕገ መንግሥቱን ለወደፊትም ተመሳሳይ ችግር ቢገጥም እንዲያገለግል አድርገው ሊያሻሽሉበት የሚችሉበትን መንገድ መፈተሻ አድርገውታል። ፖላንዳውያን ሕገ መንግሥቱን በየጊዜው እያሻሻሉ ለሕዝብ ጥቅም ያውሉታል። የኮቪድ-19 ወረርሽንም ዘላቂ ሥርዓታቸውን ለማነጽ እየተጠቀሙበት ነው። ገዢው ፓርቲ ተቃዋሚዎቹን ለማሰናከል፣ ተቃዋሚዎቹን በአቋራጭ ሥልጣን ለመያዝ አጋጣሚውን እንጠቀም አላሉም። ቅድሚያ የሰጡት ለሕዝባቸው ነው። ትኩረታቸው ኮቪድ-19 ወረርሽኝን ከምድረ ፖላንድ ማስወገድ ነው። ወደ ፊሊፒንስ እንሻገር። መቼም ፊሊፒንስ በተነሳች ቁጥር ቀድመው የሚታወሱት ፕሬዝዳንቱ ሮድሪጎ ዱተርቴ ናቸው። ዱተርቴ በሚወስዱት ከሕግ በላይ የሆነ እርምጃ በባሻ ውረድነታቸው ዓለም ያውቃቸዋል። ነጻ አዘዋዋሪዎችንና ሌቦችን ፍርድ ቤት ሳያቀርቡ በለው እያሉ በተገኙበት በማስገደላቸው ዝናቸውን ሁሉም ያውቀዋል። እስካሁን የእጽ አዘዋዋሪዎችና ሌቦች ናቸው እያሉ 20,000 የሚሆኑትን ገድለዋል ይሏቸዋል። እርሳቸው ግን 6,000 ቢሆኑ ነው ይላሉ። በዚህም ተግባራቸው የዓለም አቀፍ ድርጅቶች ጭምር ይሄ ሰው ሰው ጨረሰ እያሉ ኡኡ ይላሉ። ግን የሀገራቸው ሕዝብ ሥራቸውን ስለወደደላቸው አበጀህ እያለ ከከንቲባነት ወደ ሀገር መሪነት ደረጃ ከፍ አድርጎ መርጧቸዋል። በነውረኛ ተሰዳቢነታቸውም ይታወቃሉ።
ዱተርቴ ጋር ሚኒስትር ነው የፓርላማ አባል ነው ብሎ ነገር የለም። በነውረኛ ስድብ በአደባባይ ያዋርዱታል። የሰብአዊ መብት ጥሷል የሚሏቸውን እንደ ፕሬዚዳንት ኦባማ ያሉ የሌላ ሀገር መሪዎችንም በጋዜጠኞች ፊት በስድብ ያጥረገርጓቸዋል። ስለ ፕሬዚዳንት ዱተርቴ ነገር ካሁን በፊትም የነገርኳችሁን ታስታውሱት ይሆናል። ዱተርቴ ደስ ያላቸውን እያደረጉ ሀገራቸውን ፊሊፒንስን ሲመሩ የኮቪድ-19 ወረርሽኝ ወደ ፊሊፒንስ ብቅ አለ። ፊሊፒንስ በኮሮና ቫይረስ በብዛት ከተጠቁት የደቡብ ምስራቅ እስያ ሀገሮች ቀዳሚዋ ሆናለች። በአሁኑ ጊዜ 10,500 የሚሆኑት ህዝቦቿ የኮቪድ-19 ወረርሽኝ ተጠቂዎች ሆነዋል። ከነዚሁም ውስጥ 696 የሚሆኑት ሞተዋል። በዚህም ላይ 109 ሚሊዮን ከሚሆነው ህዝቧ ምርመራ ያደረገችባቸው ከ40 ሺህ እንደማይበልጡ በዓለም በወረርሽኙ የጤና ባለሙያዎቻቸውን ካጡ ሀገሮች ቀዳሚዋም ፊሊፒንስ ሆናለች። ይሄ የሆነው የፕሬዝዳንት ዱተርቴ መንግሥት ወረርሽኙን ለመከላከል የሚከተለው ስልት ደካማ ስለሆነ ነው ተብለው በእጅጉ ይተቻሉ። የኮሮና ቫይረስ በፊሊፒንስ በሰፊው መሰራጨቱ እንደታወቀ የመከላከል እርምጃዎች ተወስደዋል። በከተሞች መዘዋወር ታግዷል። ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት የሰዓት እላፊም ታውጇል። የአየርና የብስ ግንኙነት ታግደዋል። የቫይረሱን ስርጭት ለመከላከል የወጣውን ደንብ የተላለፈም የሁለት ወራት እስራት ወይም የ20 ሺህ የአሜሪካን ዶላር ቅጣት እንዲከፍል ይገደዳል። ከእነዚህም ቅጣቶች በላይ ማንኛውም ሰው በቤቱ የመቀመጡና የሰዓት እላፊውን ደንብ ከተላለፈና ከጸጥታ ኃይሎች ጋር አንጃ ግራንጃ ከፈጠረ ሞት እንደሚከተለው ፕሬዚዳንቱ ተናግረዋል። ፕሬዚዳንት ዱተርቴ የኮሮና ቫይረሱን ለመከላከል የሚወጣውን ደንብ የተላለፈና በጸጥታ ኃይሎቹ ላይ አንገራግራለሁ ካለ እንዲገደል ለፖሊስና ለጦር ኃይሉ ትዕዛዝ ማስተላለፋቸውን በቴሌቪዥን የቀጥታ ስርጭት አስጠንቅቀዋል። ደንቡን የተላለፈውን ግንባሩን በርቅሱት አሉ ፕሬዚዳንት ዱተርቴ። የፕሬዚዳንት ዱተርቴ ማስጠንቀቂያ ንግግር አስደንጋጭ ነበር። ማይ ኦርደርስ አር ሰ ፖሊስ ፓቲ ሚሊታሪ ፓቲ መጋ ባራንጋይ ምንም ማወላወል የለብኝም። ለፖሊሶች፣ ለወታደሮች፣ ለቀበሌ ጥበቃዎች ጭምር ጥብቅ ትዕዛዝ አስተላልፌያለሁ። ችግር የሚፈጥር ካለ፣ ረብሻ ካስነሳ፣ ለሕይወታችሁ አስጊ ሆኖ ከታያችሁ በጥይት ተኩሳችሁ ግደሏቸው። ማንኛውንም ችግር መፍጠር ወይም በጦር መሳሪያ ለመጠቀም የምትፈልጉትን አልታገሳችሁም። ወታደሮች እንዲገድሏችሁ አዝዣለሁ። ፖሊስ እንዲያስራችሁም አዝዣለሁ። ከታሰራችሁ ደግሞ ምግባችሁን ራሳችሁ እንድትፈልጉ አደርጋለሁ። የፕሬዝዳንቱ የግደሏቸው ማሳሰቢያ በእርሳቸው ላይ አልቆመም። በየወረዳውና አውራጃ ያሉ የጸጥታ አስከባሪዎች እንደፈለጋቸው እንዲሆኑ አስችሏቸዋል። የሰብአዊ መብት ተከራካሪዎችም የፕሬዝዳንቱ ትዕዛዝ ለበቀልተኛነትና ለሕገ ወጥነት ይዳርጋል እያሉ እየወተወቱ ነው። ከፕሬዝዳንቱ ንግግር 2 ቀናት በኋላ የ63 ዓመቱ አርሶ አደር ማንዲያኖ በተባለው ቀበሌ በፖሊስ ተገደለ። የግድያው ምክንያት እንዲያደርግ የተባለውን የፊት መሸፈኛ ጭንብል ባለማጥለቁ ነው ተብሎ ነበር። በኋላ ደግሞ ተጠያቂነቱ ወደ ፖሊስ ሲያመለክት ሰውየው የሰከረና ጤናማዎቹን ሰዎች ልደብድብ ሲል ተው ሲባል ፖሊሱን ለመምታት በመፈለጉ ነው የሚል ሪፖርት ቀርቧል። ነገሩም በዚሁ ቆሟል። የፕሬዝዳንቱ ንግግር ፖሊስ የፈለገውን አድርጎ የፈለገውን ሪፖርት ቢያደርግ እንዲደመጥ መብት ሰጥቶታል። ስለዚህም በፊሊፒንስ በኮቪድ-19 ወረርሽኝ ተገን ዜጎች ክፉኛ እየተጠቁ ነው ይላሉ የሰብአዊ መብት ተሟጋቾች። አብዛኞቹ ፊሊፒንሶች የተቸገሩት የዱተርቴን በቤታችሁ ተወሰኑ የሚለው ለመተግበር እንዳይችሉ ሌላ ፈተና የሚፈትናቸው መሆኑ ነው። ድሃ ዜጎች በበዙባት ፊሊፒንስ ከቤታችሁ ተከተቱ የሚለው ትዕዛዝ ተፈጻሚ ለማድረግ የምግብ እጦት አስቸግሯቸዋል። ወትሮም የዕለት ጉርሳቸውን ተሯሩጠው የሚያገኙት ፊሊፒንሶች
ቤታቸው ሲቀመጡ የሚበሉ ታጡ። ስለዚህ በረሃብና በጥይት መካከል ተቀስፈው ግራ ተጋቡ። ፊልጵስዩሳውያን እንደሌሎች ሀገሮች መንግስት ምግብም ሆነ ገንዘብ አያቀርብላቸውም። ቢቸግራቸው ደምቡን እየተላለፉ ግማሾቹም የዲቶርቴን ማስጠንቀቂያ እየተቃወሙ ጎዳና ወጡ። ያን ጊዜ ለፖሊስ ተመቸው። ከወገባቸው በላይ ራቆታቸውን እያደረገ ጫማቸውን እያስወለቀ በየሱር ቤቱ አጉራቸው። ሲበዙበት በጸዋ ሙቀት በሚያንገበግበው ሜዳ ላይ አጅቦ አስቀመጣቸው። የዲቶርቴ መንግሥት እስከ ማዚያ ወር አጋማሽ ድረስ የሰዓት እላፊን ገደብና የቤት እንዲቀመጡ የወጣውን ደንብ ተላልፈዋል ብሎ 17,000 የሚሆኑ ዜጎችን አስሯል። እነዚያ በሺዎች የሚቆጠሩ እስረኞች ተጠጋግተውና ተጨናንቀው መቀመጣቸው ለወረርሽኙ መጋለጥ መሆኑን ፖሊስ ማሰብ አልፈለገም። የኮቪድ-19 ወረርሽኙን ለመከላከል የቤታችሁ አርፋችሁ ተቀመጡ ያለው መንግሥት ለስርዓት ሲሆን ተራራቁ የሚለውን ደንብም ራሱ ጣሰው። ይህን የሚያዩት ተቃዋሚዎችም ዲቶርቴ የቫይረሱን ስርጭት የማይፈልጓቸውን ለማጥቃትና ሥልጣናቸውን ለማጠናከር እየተጠቀሙበት ነው እያሉ ይጮሁባቸዋል። ባለፈው መጋቢት ወደ ፊሊፒንስ የሚገቡ የአየርና የብስ መንገዶች ከተዘጉና ዋና ዋና ከተሞች ከምግብ መሸጫዎች በስተቀር ዝግ ከተደረጉ በኋላ ዲቶርቴ በቃል አቀባያቸው በኩል ፓርላማው የቫይረሱን ስርጭት ለመከላከል የሚያስችል ልዩ ሥልጣን እንዲሰጣቸው ጠየቁ። የሚሰጣቸው ሥልጣን በግል የተያዙ መገልገያዎችን የኮቪድ-19 ወረርሽኝን ለመከላከል እንዲጠቀሙበት ለማስገደድ የሚያስችላቸው ነው። ፓርላማው ሐሳባቸውን አልተቀበለውም። ስለዚህ ሕገ መንግሥቱ አስፈላጊ ሲሆን ለሶስት ወራት ለፕሬዝዳንቱ የሚሰጠውን ሥልጣን ተጠቅመው ፈረሙ። በዚያ ሥልጣናቸው የግል ሕክምና ተቋሞችን፣ የሕዝብ መጓጓዣዎችን፣ የመንግሥት ይዞታ የሆኑ ኮርፖሬሽኖችን ጭምር በቀጥታ ትእዛዝ ለአገልግሎት እንዲያውሉ ያስችላቸዋል። ይህን ፕሬዝዳንቱ የፈረሙትን ደንብ የሕግ ባለሙያዎች ተቃውመውታል። ፕሬዝዳንቱ በተጨማሪነት የሚያገኙት ሥልጣን የጤና ቀውሱን መሠረታዊ ችግር የሚፈታ አይደለም እያሉ ተቃውመዋቸዋል። ግን ማን ቢሰማቸው? ዱተርቴ እንደሆኑ እንኳንስ ሕገ መንግሥት የሚሰጣቸውን ሥልጣን ይቅርብ ሊሉ የሌላቸውን መብት ተጠቅመው ሕዝቡን ሲያንጫጩት ኖረዋል። ለሦስት ወራት ቢሆንም የሥልጣናቸው መለጠጥ ዙሪያ ገብ የሆነ ችግር ጋርጧል። ቅጣቱ የመገናኛ ብዙሃንንም የሚመለከት ነው። የተሳሳተ መረጃ በመስጠት በሚለው አንቀጽ ተጠቅሶበት የሚከሰስ ጋዜጠኛና ተቋም ቅጣቱ ተፈጻሚ ይሆንበታል። የፊሊፒንስ ብሔራዊ ጋዜጠኞች ማኅበር ጊዜያዊ መመሪያውን ከፍ ባለ ድምፅ ተቃውሞታል። መንግሥት የትኛው እውነት የትኛው ሐሰት መሆኑን የምወስነው እኔ ነኝ ለማለት ቃቶታል ሲል ተችቷል። ፕሬዚዳንት ዲቶርቴ የኮሮና ቫይረስ ስርጭት የሚቃወማቸውን ለማጥቃት ተመችቷቸዋል ተብለው ከሚጠረጠሩባቸው አንደኛው እርምጃቸው መገናኛ ብዙሃን እንዲሸማቀቁና እንዲዘጉ ማድረጋቸው ነው ተብለዋል። ኤቢኤስ ሲቢኤን ቲቪ በፊሊፒንስ እውቅና ካገኙት ቀዳሚ ሆኖ የሚጠቀስ የቴሌቪዥንና የሬዲዮ ጣቢያ ነው። ከተቋቋመ ጀምሮ ላለፉት 66 ዓመታት አገልግሎት የሰጠ ሲሆን 7,000 ሠራተኞች አሉት። ባለፈው ማዚያ 27 ቀን 2012 ዓ.ም ቴሌቪዥን ጣቢያው እንዲዘጋና አገልግሎቱ እንዲቋረጥ የቴሌኮሙኒኬሽን ኮሚሽን በሰጠው ትዕዛዝ መሠረት ከሥራ ውጭ ሆኗል። የቴሌቪዥን ጣቢያው ተደማጭነት ባተረፉት ፕሮግራሞቹ መንግሥት የኮቪድ-19 ወረርሽኝን ለመከላከል ጥረት አላደረገም የሚል ተቺ ዘገባዎችን ሲያቀርብ ቆይቷል። የመንግሥትን አሰራር ከመተቸቱ ጋር ለድሆች ምግብና ሌሎች እርዳታዎች እንዲደርሳቸውም እያስተባበረ ነበር። ፕሬዚዳንት ዲቶርቴ በዚህ አልተደሰቱም። ስለዚህ የቴሌቪዥንና ሬዲዮ ጣቢያውን እንዲዘጋ ትዕዛዝ አስተላለፉ። ፕሬዚዳንት ዲቶርቴ ያንን የቴሌቪዥን ጣቢያ ከንፈር ከነከሱበት መቆየታቸው ተዘግቧል። ባለፈው ታህሳስ ወር በአደባባይ ኮንትራታችሁ የታደሰ እንደሆነ እኔ ዲቶርቴ አይደለሁም አይነት ንግግር አድርገውባቸዋል። እንዳሉትም ምንም እንኳ በዘላቂነት መገናኛ ብዙሃንን መዝጋት የፓርላማው ሥልጣን ቢሆንም ለጊዜው አግደውታል። በቴሌቪዥን ጣቢያው ላይ ፕሬዚዳንቱ ሆደ ባሻ የሆኑት ባለፈው ዓመት የምርጫ ውድድራቸው ወቅት የምረጡ ዘመቻ ማስታወቂያቸውን
በክፍያም ቢሆን ፖሊሴ ስለማይፈቅድ አላስተላልፍም ስላላቸው ነበር የቴሌቪዥን ጣቢያው መዘጋት ውሳኔ ቅሬታና ቁጣ አስከትሏል። ፓርላማውም እየተነጋገረበት ነው። ተመልካቾች ለቴሌቪዥን ጣቢያ ድጋፋቸውን ሰጥተዋል። አንድ ጋዜጠኛም ጊዜው በኮሮና ቫይረስ ምክንያት ከቤታችን የማንወጣበት ጊዜ ሆነ እንጂ ህዝቡ አደባባውን በሰልፍ ያጥለቀልቀው ነበር። ግን ምን ይደረግ? ዱተርቴ ኮቪድ-19ን ለራሱ ፍላጎት ተጠቀመበት ሲል አስተያየቱን ሰጥቷል። የዱተርቴ መንግስት የኮቪድ-19ን ወረርሽኝ ለመከላከል የወጣውን ደንብ ተላልፈዋል የሚላቸውን የሚቀጣበት መንገድ ተመሳሳይ አይደለም። አንዱ አካባቢ ጋር የሚጣለውም ቅጣት ከሌላው ይለያል። አንዱ ከተማ ደንብ ተላላፊው የሚለቀቅበት ምክንያት ከሌላው የተለየ ነው። እንዲያ ሲደረግ ፕሬዝዳንቱ ሁሉንም ያውቁታል ማለት ባይሆንም ግን ለጸጥታ ኃይሎቹ እንዳሻቸው እንዲሆኑ የሰጡት ስልጣን በየአካባቢያቸው የፈለጉትን እንዲሰሩ አድርጓቸዋል። ባለፈው መጋቢት ወር መጨረሻ ፓምፓጋ የሚኖሩ ግብረ ሶዶማውያን የሰዓት ላፊውን በመጣሳቸው ህዝብ በተሰበሰበበት እንዲሳሳሙና እንዲደንሱ ተገደዋል። እንደዚያ ሲያደርጉም ታዳጊዎች ባሉበትና በፌስቡክ የቀጥታ ስርጭት እየተላለፈ ነበር። በሌላ የፌስቡክ የቀጥታ ስርጭትም ፓንዳ ኮኮ አካባቢ ደንብ ተላላፊዎቹ ዋስትና በሚጠይቁበት ማመልከቻቸው ላይ በላባቸው እንዲፈርሙ ሲያደርጉ ፈጠንም እንዲሉ ባለንጋ ሲሸነቁጧቸው ተላልፏል። እንዲህ አይነቱ አሰራር ለፓርላማው ቀርቦ በኮሮና ቫይረስ ምክንያት በፊሊፒንስ በመድሎና በልዩነት የሚደረገውን ቅጣት ህግ የጣሰ ነው ተብሎ 4 ሰዓት የፈጀ ክርክር ተደርጎበታል። ግን ማን ቢሰማቸው ፕሬዚዳንት ዱተርቴ ብዙ ጊዜ የሚወስዱት የቅጣት እርምጃ ያነታረክ እንደሆነ እንጂ ተመለስ ለማለት አቅም ያለው እስካሁን አልታየም። ባለፈው መጋቢት ወር መጨረሻ የሲቶ ከተማ ነዋሪዎች በቤታችን እንድንወሰን በመደረጉ ራበን ብለው ሰልፍ ወጥተው ነበር። ፖሊስ 21 የሚሆኑትን አስረና $300 እንዲከፍሉ አዘዛቸው። በዚያች ከተማ ትልቁ ተከፋይ የሚባለው 100 የአሜሪካን ዶላር ነውና ቅጣቱን ለመክፈል አልቻሉም። ስለዚህ እስካሁን ታስረዋል። የተራበንና የተጨነቀን ሰው ማሰር የዱተርቴ መንግሥት አዲሱ ሕግ መሆኑ ነው ሲል የሰራተኛ ማኅበሩ ነቅፏቸዋል። የሰብአዊ መብት ተመራማሪው ኮንዴም የሚሉትም ዱተርቴ ኮቪድ-19ን ዲሞክራሲን ለማቀጨጭ ተጠቅሞበታል፣ ወረርሽኙን መብቱን ለመጣስና ዲሞክራሲን አደጋ ላይ ለመጣል ምክንያት አድርጎታል ብለዋቸዋል። መቼም ፕሬዚዳንት ዱተርቴ ይህን አይነት አስተያየት ሲሰሙ ብዙ ጊዜ እንደሚሉት እና ምን ይጠበስልህ ሳይሏቸው አይቀሩም። የነቀፋ አስተያየት መስማት ለእርሳቸው አዲስ አይደለም። እንኳን የኮቪድ-19 ወረርሽኝን የመከላከል ሰበብ አግኝተው ሁሉም ቢንጫጫ ስድቡን እየተቀበለ ጭጭ እንዲል ሲያደርጉት ቆይተዋል። ሰውየው ሮድሪጎ ዱተርቴ ናቸው። ፕሬዚዳንት ዱተርቴ በቤታችሁ አርፋችሁ ተቀመጡ የሚለውን መመሪያቸውን ካስተላለፉ በኋላ እንዲያውም በፊሊፒንስ ወረርሽኙ ተስፋፍቷል ይሏቸዋል። ምክንያቱም ትዕዛዝ ማስተላለፋቸውን እንጂ ትዕዛዙ እንዴት ተፈጻሚ እንደሚሆን ዝግጅት ያልነበረው ስለሆነ ነው እያሉ ይወቅሷቸዋል። የከተሞችን እንቅስቃሴ እንዲቋረጥ ሲወሰን የመጓጓዣ ነገር አልታሰበበትም። የሕክምና ባለሙያዎቹን ጭምር ወደ ሆስፒታል የሚሄዱበት ተሽከርካሪ እስኪያጡ ድረስ ተቸግረው ታይተዋል። ችግሩን የተመለከተው አንድ የካምፓኒ ባለቤት መኪና መድቦ የሕክምና ባለሙያዎቹን ወደ ሆስፒታል ሲወስዳቸው አዋጁን ጥሰሃል ተብሎ ቅጣቱ ተፈጻሚ ሆኖበታል። በነገራችን ላይ እንዲህ ያለውን ስህተት እየፈጸሙ ነው ተብለው ነውር የሚወጣባቸው ፕሬዚዳንት ዱተርቴ ሥልጣኑን የያዙት በሕዝብ ተመርጠው ነው። ምርጫውንም ያሸነፉት ባልተጭበረበረ ምርጫ ሲሆን ይህንንም ሁሉም መስክሮላቸዋል። የፊሊፒንስ ሕዝብ እንዲህ አይነቱን ሰው የመረጣቸው ከባሰ ችግር ስላስተነፈሱት ይሆናል። ባለፈው ዓመትም በሰፊ ልዩነት ስላሸነፉ ቀሪዎቹን 4 ዓመታት በመሪነታቸው ይቆያሉ። ታዲያ ሕዝባቸው ከወደዳቸውስ ምን ይደረግ? የሌላው አገር ሕዝብስ ስለ ፊሊፒንስ ምን ያገባዋል?
አብራችሁን ስለቆያችሁ እናመሰግናለን።